ሰላም ለእናንተ የሆን ወደ ህይወት ቲቪ ተከታታዮች ሰሞኑን በክፍል በክፍል የጀመር ናቸው ትዳር በሚፈተንባቸው መንገዶች እንዴት በጋራ ማወጣት እንችላለን እያልን የተማማርን ያለበትን ሶስተኛ ክፍሉና እና አብረን እንከታተላለን እንግዲህ ትዳር የሚፈተነው በተለይ የጋራ በሆኑ ጉዳዮቻችን ላይ ነው የጋራ ስንል በትዳር ጓደኛችን ችግር ምክንያት በልጆቻችን ደግሞ በቤተሰቦቻችን እነዚህ ሶስቱ ዋና ዋና ነገሮች ናቸውና እንዴት እናስተናግዳቸው ችግር ሲገጥመን እንዴት እንሆን ይላልና የዛሬውና የመጨረሻው ክፍል እኛ የተዘጋጀንበት ወላጆቻችንን ስለ ማክበር ነው እንግዲህ ወላጆቻችን ውሳኔ ሰጪ እያሉ አግብተን ትልቅ እንደኔና እንደ መቅደስ ጎልማሶች ሆነን ትልቅ ሰዎች ሆነን በተመሳሳይ ደግሞ የእኛ ወላጆቻችን ደግሞ እየደከሙ አቅም እያጡ ውሳኔ ሰጪነታቸው እየተነሳ ከዛ በኋላ ውሳኔ ሰጪ እኛ እየሆንን በምንመጣበት ሰዓት ማክበር የሚለው ቃል በጣም በትልቁ የሚፈተንበት እኛም ደግሞ እንደ ባለት ዳር አብረን ስንኖር የምንፈተንበት ጊዜ ነው እነዚህን ወላጆቻችንን አንዳንዴ ከችግሩ ብዛት የተነሳ ወደኛ እኛ ጎጆ ውስጥ አስገብተን እናኖራቸዋለን ግድ ነው ቃሉም ስለሚያዘን ማለት ነው ስለዚህ ወደዚህ ስናመጣ እንዴት ነው የምንወጣው የሚለውን ክፍል ደግሞ ዛሬ አብረን እንማራለን ምሳሌ ስድስት ሀያ ላይ ልጅ ሆይ የአባትን ትእዛዝ አክብር የእናትንም ትምህርት አትተው ብሎ ማክበራችንን በተግባር እንድንገልጽ በተለይ በተለይ በስተ ህይወት መጨረሻቸው በስተርጅናቸው ጊዜ እንዴት እኛስ አዲስ ባለትዳሮች ወይም ገና ትኩስ የሆነው ባለትዳር ወላጆቻችንን ስንቀበል እንዴት እንለፈው አንዱ ተግዳሮት ነው ምክንያቱም እኛ የነሱ ውጤት ነን የእኔ እናትና አባት እኔ የነሱ ውጤት ነኝ የመቅደስ እናትና አባት የእነሱ ውጤት ናት መቅደስ ዛሬ የኔ ፍቅር የሆነችው ከነሱ ተገኝታ ነው እኔ እሷ ፍቅር የሆንኩት ከኔ ወላጆች ተገኝተ ነው ስለዚህ እንዴት ነው እነዚህ ሰዎች ደግሞ እርዳታ በሚፈልጉበት ሰዓት ድጋፍ በሚፈልጉበት ሰዓት እንዴት ባለ መልኩ እንርዳቸው የሚለውን ደግሞ ዛሬ በጋራ እንወያያለን ወላጆቻችንን ማክበር የሚለው ተግባራዊ ስለሆነ ነው እንደው ሊትራል ቃሉን ተወስደን ማክበር ማለት እንደ እጅ መንሳትን አይደለም አክብሮታችን በምንድን ነው የሚገለጠው የሚያስፈልጋቸውን ድጋፍ በመስጠት ድጋፉ በምንመልኩ ነው ምክንያቱም የእድሜ መጨረሻዎች ወይም ደግሞ እርጅና የምንለው ጊዜ በበለጠ የነሱን አቅም እየደከመ የተለየ ድጋፍ አዲሽናል ከነበራቸው ነገር ተጨማሪ ድጋፍ ሁሉ ጊዜ የአንድ ነገር እንዲቆም ማድረጊያ ተጨማሪ ነገር ነው የኛም በሚያስፈልግበት ጊዜ ቅድም እንዳለው ወይዘር ወደ ራሳችን ቤት አምጥተን ለነሱ ድጋፍ መስጠት ይሆን ይችላል ወይም ደግሞ ባሉበትን ቦታ ልናደርገው ጭምር እንችላለን እንደየሁኔታችን ብቻ የእኛው አካል ስለሆኑ በህይወታችን ውስጥ ልክ የልጆቻችን ሁኔታ እንዳወራ ነው የእነሱም ሁኔታ በህይወታችን ውስጥ የግድ ስለሆነ እንደዚህ አይነት ሁኔታ ሲመጣ ሀሳባችን ገንዘባችን ኤነርጂያችን ጊዜው ገንዘባችን ሁሉ አቅማችን ሁሉ ወደዛ ስለሚበተን አሁንም ትዳሩን ሳያናጋብን እንደገናም ደግሞ አስፈላጊውን ድጋፍ ለነሱ እንዴት መስጠት እንችላለን እግዚአብሔር እንግዲህ የሚዛን አምላክ ነው እናምናለን ሁላችንም ይሄን እንደምንረዳ አንዱ ጥግ ላይ ሄደን አንዱን ጥግ ይዘን አንዱን እንድንተው ሳይሆን ሁሉን እንዴት አድርገን አመጣጥነን ለሱ ክብር አደለ ለዚህ ነው መጽሐፍ ቅዱስ የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት ትዳራችንን በባላንስ ወይም ደግሞ ሚዛናዊ ስንጠብቅ ለሱ ክብር ነው ድጋፍ ለሚያስፈልጋቸውም ሰዎች ደግሞ ስንዘረጋና ስንቆረስ ለሱ ክብር ነው እነዚህ ሁሉ ነገሮች እንዴት ባለ ሚዛን ውስጥ እናስጠብቃቸው የሚለው ነገር ነው እንግዲህ እርጅና የራሱ የሆነ ረጅም ነገሮች አሉት አንዳንዶቹ ወላጆቻችን ወይም አሳደጊዎቻችንም በዚ አጋጣሚ ሊሆኑ ይችላሉ የኛ ምንላቸው በእኛ ህይወት ውስጥ ኢምፓክት አላቸው የኔ ናቸው ምንላቸው አንዳንዶቹ እንግዲህ ድንገተኛ ህመም ሊያጋጥማቸው ይችላል ድንገተኛ ህመም ይሰውረን ነው እንግዲህ እግዚአብሔር ያ ሊያጋጥም ይችላል ሌላኛው እድሜን ጠብቆ የሚመጣ እርጅናውን ጠብቆ የሚመጣ ህመሞች ሊሆኑ ይችላሉ እንግዲህ በተለይ እርጅናን ጠብቆ የሚመጣው ህመም አካላዊ መዛሎች አሉ መራመድ አለመቻሎች አሉ አልፎም ተርፎ ደግሞ አእምሮም ደግሞ በተወሰነ ስራውን እያቆመ ሜሞሪዎች ሉዝ እየተደረጉ የሚመጡበት ሁኔታ ይኖራሉ በጣም እንግዲህ ብዙ ሰዎች በዚህ ሁኔታ ላይ እንግዲህ ስለምንሰራ የቤተሰብ አካል ጭምር ስለሆነ ከብዙ ሰዎች ጋር እንደዚህ አይነት ኢንተራክሽኖችም ጭምራሉን እንደገናም ደግሞ ብዙ እንደዚህ አይነት ነገሮችንም ደግሞ ስንዘጋጅ ስናነብ ከስራችን ከአገልግሎታችን ጋር ተያያዝ ስለሆነ በጣም አስቸጋሪው ነገር እናቶች ልጆቻቸውን ሊረሱ ይችላሉ አባቶች ልጆቻቸውን ሊረሱ ይችላሉ ያሳደጓቸው እሱ አይነት ሁኔታ ላይ ፍራስትሬሽኑን እንድናስበው ነው እንደአይነት ሁኔታ ውስጥ የሚያልፉት ሰዎች ይረዱታል በተለይ ሲረሱን ያ ፍራስትሬሽን ለእኛ ምን ይፈጥርብናል እነሱ ደግሞ ረሳን ብለው መልሰው ደግሞ በሚያስታውሱ ጊዜ ይጨነቃሉ ረስቼ ነበር የሚለው አይነት ነገር በተለይ ይሄ ከሜሞሪ ሉዝ ከማድረግ ካይምሮጋ ከአይምሮ ሲሆን ደግሞ በበለጠ ከባድ ይሆናል አካል ህመም አለ መራመድ አለመቻል እንደ ድሮን እንደ ልብ መሆን አለመቻል አለ ነው? ሀሳብ አለ በተወሰነ አካል ልታዘዝ ይላል እነሱ ነገሮች ሲጣሉባቸው እነሱ ውስጥ የሚፈጠረው ይሄ ምንድነው የተሸናፊነት ስሜት ያለመቻል ስሜት በጣም ያሳዝናሉ በጣም ቨልነረብል ይሆናሉ በዛ ሰዓት ትልልቅ ሰዎች እና ይህንን ሁሉ ሁኔታቸውን ተረድተን የእኛን ድጋፍ እንዴት እናደርጋለን አንዳንድ ጊዜ በራሳቸው ገንዘብ ሊሆን ይችላል በራሳቸው ሪሶርስ ሊሆን ይችላል ግን ድጋፉ ከኛ ሊሆን ይችላል አንዳንድ ጊዜ ደግሞ አልፎ ያም ነገር ላይኖር ይችላል ከኛም ጭምር ሊሆን ይችላል ትልቁ ነገር በእነሱ ህይወት ውስጥ ተጨማሪ ሀላፊነቶች ስለሚሆኑብን ትዳራችን ሳይናጋ ህብረታችን ሳይናጋ ድጋፋቸው እንዴት እንስጣቸው የሚለውን ነገር እንድናየው ነው በበለጠ የዛሬው ርሳችንን የመረጥ ነው በዚህ ሁኔታ ውስጥ እንግዲህ እያለፋችሁ ላላችሁት እግዚአብሔር ጸጋውንም እንዲያበዛላችሁ አቅምም እንዲሰጣችሁ እንጸልያለን ትልቅም ሀላፊነት ነው ሌሎች ግን ያልደረስንበት ይሄ የማይቀር የሚደርስ ነገር ነው የራሳቸው ጉዳይ ነው ብለን የምንተወው ነገር ስላልሆነ ሚዛኑን ጠብቀን እንድንንቀሳቀስ እንደዚህ ያሉ ሁኔታዎች ወደ እናንተ መድረሱ አስፈላጊ ነው ብለን ስላሰብ ነው በዛሬው ርዕስ እንዲህ የመጣ ነው አዎ እንግዲህ የእኛን ቤት ማለት የአማኝን ቤት ከሌላው ሰው ቤት የሚለየው ነገር የእኛ ቤት የእግዚአብሔር መገኘት አለበት የእግዚአብሔር መገኘት ካለ ደግሞ የእግዚአብሔር ቃል ሁል ጊዜ እኛን ያነቃናል ያስታውሰናል ወደ እውነት ሁሉ ይመራናል እግዚአብሔር ይመስገን ይሄ ትልቁ በረከታችን ነው እንደ ዳር በዚህ ችግር ውስጥ ሆነው ወላጆቻችን ሲመጡ የእግዚአብሔር መንፈስ ወደ መጽሐፍ ቅዱስ ነው የሚመልሰን የሚገርመው የእናቶቻችን የእናት አባቶቻችን በረከት ሙሉ ህይወታቸው እስከሚያልፍ ድረስ የኛ በረከት ከነሱ ማንነት ጋር ይያዛል ለዚህ ነው ከባድም ስለሆነ ነው ዛሬ የምናነሳው አንዳንዴ ምናልባት የሚስት ወገን ሊሆን ይችላል ምናልባት የባል ወገን ሊሆን ይችላል እነዚህ ሰዎች ግን በዘመናቸው ከእግዚአብሔር ጋር ያሳለፉት ህይወት በግላቸው ያሳለፉት ህይወት ብዙ ነገር ህይወት ኖሯቸው አሁን ግን ውሳኔ ሰጪም አይደሉም ጀስት ተጠዋሪ ሲሆኑ አእምሯቸው እየቻለ አእምሯቸው ማሰብ እየፈለጉ መሆን እየፈለጉ አካላቸው ግን ማድረግ ስለማይችል ብቻ ተሸናፊ ስሜት ውስጥ ይገባሉ በዚህ ሰዓት ደግሞ የእኛ ያስጠጋናቸው ልንረዳቸው ደግሞ ያመጣናቸው ሰዎች ደግሞ ለእነሱ ቦታ ማንሰጥ ለስሜቶቻቸው ማንጠነቀቅ ቸልተኞች ስንሆን እንደውም የሚባል አባባል አለ ልጅ ለእናቷ ምጥ አስተማረቻት ይባላል እና ይሄ ቀላል አሽሙር አይደለም ከባድ ንግግር ነው አልፈውበታል ያውቁታል ሁሉን ነገር ያውቁታል እኛ አታውቁም ስንላቸው ይደነግጣሉ ማን ነው የሚደነግጠው በረከቶቻችን ወላጆቻችን የእኛ በረከቶች ናቸው የእኛ የመባረኪያ መንገዶች ናቸው መጽሐፍ ቅዱስ ነው እኛ ስለዚህ በዚህ ሰዓት ግን ከኛ ሩጫ የተነሳ ከኛ አቅም የተነሳ ከኛ ጉዳይ የተነሳ እነሱን የመዘንጋት ቦታ ያለመስጠት በቃ ከበሉ ይበቃቸዋለ ማለት ልናወራቸው እንኳን ያለመፈለግ ነገር ይከሰታል በዚህ ሰዓት እነሱ ሳይሆኑ እግዚአብሔር በረከታችንን ይዘዋል ለዚህ የእኛ ቤት ለየት የሚያደረገው ለዚህ ነው ወደ ቃሉ ይመልሰናል በረከታችን ያለው ማጋ ነው ወላጆቻችን ጋር ነው እንደማያውቁ እንቆጥራቸዋለን ሁለታችንም ባልና ሚስቶች የገዛ ወላጆቻችንን ቦታ አንሰጣችሁ ይበቃቸዋል እንላለን በዚህ ሰዓት ከእግዚአብሔር ዘንድ ጥል ይሆንብናል እኛ እና እግዚአብሔር መቀያየም ውስጥ እንገባለን ምክንያቱም እግዚአብሔር እኛን ያገኘን ከዛ ውስጥ ነው እኛን ያወጣው ከዛ ውስጥ ነው ከነሱ ውስጥ ነው ለዚህ በቂ የሆነ ትኩረት ይፈልጋሉ በተመሳሳይ ደግሞ ትዳራችንም በቂ የሆነ ትኩረት ይፈልጋል እንዴት ባላንስ እናርገው አሁን የዚህ ትምህርት የነዚህ ሶስቱ ክፍል ጊዜዎች በሚገጥሙን በነዚህ የመሳሰሉ ፈተናዎች ለትዳራችን ጤንነት እየተጠነቀቅን ባላንስ እያደረግን እንዴት ለሌሎች እንርዳ እንዴት እርስ በርስ እንረዳዳ ነው ለዚህ በዚህ ሰዓት ሲሆን እንግዲህ ዋናው የእኛ ሁል ጊዜ መመለሻችን ትልቁ ሀብታችን ቃሉ ነው ወደ ቃሉ መመለስ አለብን ቃሉን ማሰብ አለብን በዚህ ጊዜ በከባዱ ጊዜ እናቴ ድሮ በጣም ትቆጣኝ ነበር ኃይለኛ ነበረች ትመራኝ ነበር አሳድጋኛለች ዛሬስ የኔ ትጠብቃለች ምስኪኖና እምትለኝ ምክር ብላ ስትመክረኝ ራሱ ከዘመኔ ከአስተሳሰቡ ጋር አልመጣጠን ይለኝና አውርጃ አስበዋለሁ አያችሁ በዚህ ሰዓት እናቴን ባለውለታዬን እጎዳታለሁ እሷን ብቻ አይደለም የትዳር ጓደኛዬን የእሷን እናት ከሆነ እናቷን ስለሆነ የምነካው የእሷን ስሜት እጎዳለሁ አያችሁ እንዴት አርጎ የእኛን ህብረት ራሱ እንደሚነቀንቅ ለዚህ የመጀመሪያው ምርጫ የመጀመሪያው ምርጫና ግዴታችን እንደ ባለት ዳር እግዚአብሔር እንዳለው ሰው ወደ እግዚአብሔር ሐሳብ ነገሮቻችን በዛ ሐሳብ እንደሄዱ ማድረግ አብረን መጸለይ እንደ ባለት ዳር አብረን መወያየት እንዴት ባለ መንገድ ብንረዳው ነው ወይም ብንረዳት ነው እነዚህን ሰዎች ምንደግፋቸው ብለን መወያየት እኛ የመከርነው ነገር ነው እግዚአብሔር የሚስማማበት ምክንያቱም ቅድም መቅደስ እንዳለችው ምናልባት ባሉበት ቦታ እየሄድን መጠየቅ ሊሆን ይችላል ሰዓታችንን ጠብቀን ጊዜያችንን ጠብቀን በስልክም ሊሆን ይችላል በፋይናንስም ሊሆን ይችላል በመገኘትም ሊሆን ይችላል በማጫወትም ሊሆን ይችላል በመጠየቅ እነዚህን ሰዎች ልንረዳ እንችላለን እነሱን ውሳኔ አለመስጠት አለመፍረድ ምክንያቱም የዘመናቸውን እውቀትን ያላቸው ቅድም መቅደስ እንዳለችው ሊረሱ ይችላሉ ተፈጥሮ እየቀነሰ ነው የሚመጣው እየጠነከረ አይመጣም ሊረሱ ይችላሉ የጤና ችግር ሊመጣባቸው ይችላል ስለዚህ በመረዳት ሳንታክት ማስረዳት መቻል አለብን አንዳንዴ ትግስትን ያሳጣል በዚህ ሰዓት ትግስት ብዙ ልንፈተንበት እንችላለን ስለዚህ እነሱ ጋር የሄድን እንዲ ልናደረግ እንችላለን ሁለተኛ በቅርብ በጣም የሚረዳቸው ሰው ከሌለ በጣም አንገብጋቢ ከሆነ የግድ ያለን ምርጫ እኛው ጋር ማምጣት ነው እነሱ የወላጆች እርዳታ ከዚህ በፊት ካስተማር ናችሁ ትዝ ካላችሁ ቤት እንግዲህ በእነሱ ዘመን ነው ቦታ ብዙ ያለው ቤት የተሰራው ለዚህ ምን ያደረጋሉ ብዙ ወላጆች ወደ ቤታቸው ወስደው ቤት ሼር ያደረጋሉ አደለ ልክ እንደዚሁ እኛም ደግሞ እነዚህ አማራጮች ከሌሉ ወደ ቤት እናመጣቸዋለን ከማምጣታችን በፊት ግን መተማመን አለብን በደንብ ማውራት አለብን መጸለይ አለብን እንዳንጎዳ እነሱን እንዳንጎዳ እርስ በርሳችን እንዳንጎዳ በደንብ ተወያይተን የሰለቅ ነው ነገር ያወራነው ነገር የተስማማንበት ነገር በእግዚአብሔር ፊትም ስምምነት ስለሆነ ጥሩ ይሆናል አምጥተናቸው ደግሞ ተገቢውን እንክብካቤ ማድረግ ምናልባት እኛ በስራ ቢዜዎች ልንሆን እንችላለን ለቤት ለሚቀሩ ሰዎች ተገቢውን እንክብካቤ እንዲያረጉ እነሱን አቅጣጫ ማስመስጠትም ሊሆን ይችላል ስለዚህ እንዲህ ስናደረግ አንድም ከበረከታችን አንተላለፍም ሁለትም እነሱን አንጎዳም ከሁሉ በላይ ደግሞ ትዳራችንም ሳይናጋ ይቀጥላል ማለት ነው እንግዲህ እነዚህ ሀሳቦች ሪያሊቲ ስለሆኑ ነው ወይም ደግሞ በህይወት ዘመናችን የማይቀሩ የማናልፋቸው ነገሮች ስለሆኑ ጭምር ነው ታሽተን ታሽተንም የሆነን ብለን እንደው ወይም ተከራክረንም ወይ አልፈልግም ብለንም ዋት ቨር ብለን መጨረሻ ላይ መጨረሻው ሰዓት ሲደርስ መረባረባችን አይቀርም ያው የህይወት አካል ነው እና እንደዚህ አይነት ጋድ የሆኑ ሪያሊቲዎቹን እያመጡ መነጋገሩ እንግዲህ በህይወት ቴሌቪዥን የቤተሰብ ፕሮግራማችን አንዱ ትልቁ አላማው ጭምር ነው እና መጽሐፍ ቅዱስ ስለዛ ምን ይላል ተጨባጭ ሁኔታዎቹ ምንድናቸው የሚሉትን ነገሮች ማሳየትም ጭምር ስለሆነ ነው እና እንደዚህ ባለ እድሜ ውስጥ ያሉ በእርጅና በህመን በተለያ ሁኔታ ውስጥ የሚያልፉ ወላጆቻችን ወይም ማሳዳጊዎቻችንን መንከባከብ በጣም አስፈላጊ ነገርነቱን ቀድሞ ስለዚህ ነገር መረዳት ለምሳሌ ዛሬ ላይ የስልሰ 60 አመት ወይም ደግሞ እንደዚህ ወላጅ ያለው ሰው አባቴ በቃ አክቲቭሊ ነው እየሰራ ነው እናቴ በጣም ትሰራለች እንዲ ነው እንዲ ነው ሊሉ ይችላሉ ጥንዶቹ ያው እርጅና ቀኑን ጠብቆ መምጣቱ ስለማይቀር እንደገናም ደግሞ ከእርጅናም ውጭ ድንገተኛ ነገር መምጣቱ ስለማይቀር ዛሬ ላይ አርጎ ማሰብ በጣም አስፈላጊ ነገር ነው ዛሬ ላይ የታሰበ የተመከረበት የታሰበበት በጣም የተጠናበት ነገር ሲመጡ አዲስ አይሆንብንም ነገሩን ዌልካም አድርገን እንደ እግዚአብሔር ቃል ደግሞ ያንን አድርገን በረከታችንም ነው ጆኒ ቅድም እንዳለው መጽሐፍ ቅዱስ ላይ አንድ ቃል በጣም የእግዚአብሔር ቃል የሚናገረው በማቴዎስ 15 ላይ በተለይ ቁጥር አምስትና ስድስት ላይ ነው ግን እንደው ከአንድ ጀምሮ ያለውን ሀሳብ ለዚህ ነገር ይረዳናል ና ላምብበው የፈሪሳውያን ወገን ነው የሚለው እንትኑ ሀሳቡ ቁጥራን ጀምሮ እንዲላል ከዚያም ከኢየሩሳሌም የመጡ ፈሪሳውያንና የኦሪት ህግ መምህራን ወደ ኢየሱስ ቀርበው ደቀ መዛሙርትህ የአባቶችን ወግ የሚሽሩት ለምንድን ነው ምግብ ሲበሉ እኮ እጃቸውን አይታጠቡም አሉት ኢየሱስም እንዲህ ሲል መለሰላቸው ቁጥር ሶስት ላይ እናንተስ ለወጋችሁ ስትሉ የእግዚአብሔርን ትእዛዝ ለምን ትሽራላችሁ እግዚአብሔር አባትህንና እናትህን አክብር በአባቱ ወይም በእናቱ ላይ ክፉ ቃል የሚናገር ይገደል ብሎ ሲያዝ እናንተ ግን እናንተ ግን ማንም ሰው አባቱን ወይም እናቱን ላደርግላቸው የሚገባውን ማንኛውንም ነገር ለእግዚአብሔር መባ አድርጌ አቅርቢዋለሁ ቢላቸው አንድ ሰው ይንን ካደረገ ዘንድ አባቱን ወይም እናቱን አክብሯል ትላላችሁ ስለዚህ ለወጋችሁ ብላችሁ የእግዚአብሔርን ቃል ትሽራላችሁ እናንተ ግብዞች ኢሳያስ ስለ እናንተ ብሎ በትንቢት የተናገረው ትክክል ነው ይህ ህዝብ በከንፈሩ ያከብረኛል ልቡ ግን ከእኔ የራቀ ነው በከንቱ ያመልኩኛል ትምህርታቸውም የሰው ስርዓት ነው ይላል በተለይ ቁጥር አምስትና ስድስትን ልድገሞ እንዲህ ነው የሚለው በጣም የሚገርም ነው እናንተ ግን ማንም ሰው አባቱን ወይም እናቱን ሊያደርግላቸው የሚገባውን ማንኛውንም ነገር በገንዘባቸው ይሁን በሪሶርሳቸው ማንኛውንም ነገር ለእግዚአብሔር መግባ አርግ ያቅርብ ያለው ለነሱ ማድረግ የሚገባኝን በበባ መልኩ ገልጫ አለው ይላል ከዛ ፈሪሳውያኑ ወይም ደግሞ ሃይማኖት አባቶቹ የስ ይሉና አንድ ሰው ይህንን ካደረገ ዘንድ አባቱን ወይም እናቱን አክብሯል ብሎ ምን ይላሉ በጣም ቫሊዴሽን ይሰጡታል አለዛ ነገር ወይ ትክክል ነው ስለዚህ ለእግዚአብሔር ስለሰጠ ብለው ይላሉ ስለዚህ ለወጋችሁ ብላችሁ የእግዚአብሔርን ቃል ትሽራላችሁ የትኛውን የእግዚአብሔርን ቃል ኢየሱስ መግቢያው ላይ የተናገረው ቁጥር አራት ላይ እግዚአብሔር አባትንና እናትን አክብር በአባቱ ወይም በእናቱ ላይ ክፉ ቃል የሚናገር ይገደል ብሎ ሲያዝ ብሎ ያለው ወይም ያዘዘውን ቃል ተላልፈውታል ማለት ነው ይሄ ቃል በጣም ብዙ ነገር አለው እግዚአብሔር ይመስገን በዚህ ቃል ውስጥ ትልቁ እግዚአብሔር የሚፈልገው እንደው ለእግዚአብሔር ስም ምን ማለት ነው ው በጣም አገልግሎት ስለሚበዛብኝ ሩጫዬ ስለሆነ ከሀገር ሀገር ስለምኖር ላለው አባቴ አልደርስም ካለን እዚጋ እንደሚለው እንግዲህ ያንን መስዋዕታችንን እግዚአብሔር ጥያቄ ምልክት ውስጥ ይጥለዋል በዚህ ቃል መሰረት ስለዚህ ለእግዚአብሔር ነው ያመባ ሰጠን ያሉት አደለ ለአባቴና ለእናቴ ማድረግ የሚገባኝ ማሳከም ካለብን መንከባከብ ያለብንን ነገር እነሱ በጣም እያስፈልጋቸው ኢኒድ ሆነው እኛ እዛ ጋር አደረግ ነው ካለን ኢየሱስ ክርስቶስ ነው ራሱ የተናገረው እናንተ ይሄንን አደረጋችሁ ያ ማለት የእግዚአብሔርን ህግ ትእዛዝ ተላልፋችሁ እንዲያውም ስለናንተ ኢሳይያስ እዛ ጋ ያለው ትክክል ነበር ማለት ነው ይህ ህዝብ በከንፈሩ ያክብረኛል ልቡ ግን ከኔ ነው ያመልከኛል ትምህርታቸውስ የሰው ስርዓት ነው ብሎ ይላል እግዚአብሔር ከዚህ ይሰውረን ተግባራዊ ነው የእግዚአብሔር ነገር ሩጫ ይበስተዋል ይሄ ብሎብኛል ሳይሆን ጌታ እግዚአብሔር ከመጀመሪያው ያለው ወላጆቻችንን እንድናከብር አባትናቶቻችን እንድናከብር ያ ደግሞ ተግባራዊ በሆነ ሁኔታ ላይ ነው እነሱ በሚያስፈልጋቸው ጊዜ እኛም በሚፈልጉበት ጊዜ የእኛን ድጋፍ የኛን አቅም በሚፈልጉበት ጊዜ እኛ ዚጋንን ብለን በጣም መዞራችን በእግዚአብሔር ፊት ትልቁ እንደ አማኝ እንግዲህ የምናውረው በእግዚአብሔር ፊት ሚዛናችን በረከታችን እንዳይያዝብን እንደገናም ደግሞ ቃሉን ተላልፈን እንደ ፈሪሳውያኑ እንዳንገኝ አደራ እንድንል ነው ራሳችንንም ጭምር እያሳሰብን ነው በዚሁ አጋጣሚ ሌላው ግን በጣም እንደ ማህበረሰብም ስንኖር ዙሪያው ይመለከተናል ምን አይነት ነው እንግዲህ አሁን ያለንበት ዘመን የሶሻል ሚዲያ ዘመን ነው ዲጂታል ዘመን ላይነን ሁላችንም ብዙ መረጃ የምናገኝበት ነው አንዳንድ ጊዜ በጣም እንደዚህ ቫይራል ሆኖ የሚመጡ መረጃዎች አሉ የፓስተሩ እናት እንደዚህ እንደዚህ ተጉላሉ ዝርዝሩ ውስጡ ነገሩን ባናየው እንግዲህ ርዕሰ አንቀጾቹም እንደዛ በቃ ድጋፍ መስጠት ሲገባው ይሄን አላረገም እሱም ብሎ አማኝ እሱም ብሎ ክርስ እሱም ብሎ አገልጋይ የሚባሉ ነገሮች ሁሉ ጭምር የጓዳችን ድሮ እዛው ተድበስብሶ የቀረው ለአለም እንግዲህ ለክላውዱ ጭምር እየመጣልን ያለበት ዘመን ነው ያ ማለት ምንድነው ነው ከእግዚአብሔርም ባሻገር ማህበረሰብ ይታዝበናል አማኝ አደለ ሃይማኖተኛ ነኝ ይላል አደለ እግዚአብሔርን ይጠራል አደለ ይሄ አደለ አገለግላሉ ይላደለ የት አለ መስዋዕቱ የት አለ አባቱን የት አለ እናቱን መንከባከቡ እናቱ እንዲባክና ይሄን ሆና እንዲህ እያለች አደል ሰው ይላል አደለ አንዳንድ ጊዜ በጣም በዚህ እድሜያቸው እንግዲህ መንገድ ለመንገድ ሲለምኑ አቅም ያጡ ሰዎችን ስናይ እንደው ወልደዋል ወይስ ምን ሆኖ ነው አንዳንዱ እንግዲህ ይሄ እንግዲህ ማኅበረሰባችን እንደሚለው ልጠቀመው የወላድ መካን ሆነ ይባላል ወልዷል ግን የሚደግፈው የሌለው ይሆናልና እና እሱን በምናይ ጊዜ እንደ ማህበረሰብም እንተዛዘባለን ትልቁ ግን እግዚአብሔር በቃሉ ልክ እንደዚህ እንዳለው ሰተናል መባድርገን ለእግዚአብሔር ቤት አቅርበናል ለእነሱ ማድረግ የሚገባንን አቅርበናል እግዚአብሔር ግን ጌታ ኢየሱስ ግን ይሄ አይደለም የእግዚአብሔር ትእዛዝ ይሄ አይደለም ለእነሱ የሚገባቸውን አድርጉላቸው በእግዚአብሔር የማታመካኙ የእግዚአብሔር ኢኒሻል ትዛዝ ኦሪጂናል ትዛዙ እዚህ ጋር ነው ብሎ ያንን ነገር ይለናል እና እግዚአብሔር ከሰቦቦቻችን ከምክንያቶቻችንም ጭምር እንዲሰውረን ነው ይሰውረን እግዚአብሔር ይርዳል አዎ በጣም የሚገርም ቃል ነው ሌላው በተጨማሪ ደግሞ የእግዚአብሔር ነገር ሲሰራ ለብዙ ነገር ነው ተያይዞ የሚሰራው የሚገርመው ወላጆቻችንን እንደዚህ ትኩረት ሰተን ማንንከባከብ ማናይ እንደ ክርስቲያን ማናይ ከሆነ አስፈላጊውን ዋጋ ማን ከፍል ከሆነ ተፈጥሮ በተፈጥሮ እኮ ራሱ እግዚአብሔር እየተናገረን ነው ነገ ሁኖስ ማን ያቃልኛ በየትኛ ውስታተስ ላይ እንደምንኖር ድሮ ያሳደጉን የነበረ የነበሩ እንደ አባት ሆነን ያሳደጉን አንድ አባት ነበሩና ልጅ ሲጠግብ የወፈረ ይመስለዋል ይላሉ ሁሉ ጊዜ አረሳውም ይህን ነገር እና እኛ አሁን አክቲቭ ስለሆንን መስራት ስለምንችል ልጆች እያሳደግን ስለሆነ ነገሮቻችን የተመቻቹ ለመሮጥ ስለሆነ ነገ የሚደርስብን አይመስለንም ልክ አባታችን እንዳሉት ልጅ ሲጠግብ የወፈረ ይመስለዋል ዛሬ ነው እንደዛ ማንሆን ይመስልናል ብዙ ጊዜ ስለዚህ ልጆች ወላጆቻቸውን ይረሳሉ በቃ ለመርዳት ቦታ አይሰጡም አያስቧቸውም የሚገርማችሁ አንዳንዴ እንዲህ ወላጆችን ደግሞ ስንቀርብ ሲነግሩን ምንድን ነው የሚሉ እኔ ከሱ አምስት ሳንቲም አልፈልግም እንደ ደውሎ እንዴነሽ ድናነሽ ቢለኝ ወላጅ ናቸዋ እንደ ወላጅ ያስጨንቃቸዋል ልጃቸው የት እንዳለ ማወቅ ይፈልጋሉ ድምፁ መስማት ይፈልጋሉ የዘመናቸውን ዋጋ የከፈሉበት ነው አደለ ይሄ ቀላል ድጋፍ አይደለም ብዙ ጊዜ እንረሰዋለን ምን ብያቸኋለሁ ሰው የዘራው ያንኑ ስለሚያጭድ እኛም ስናረዥ ደግሞ በቃ እንደውም ብዙዎቻችሁ ምናልባት የውጭ ሰዎችን ካወቃችሁ የውጭ ሀገር አደግን የሚሉ ሀገሮች ልጆቻቸው ወላጆች ሲያረጁ እንትን ይገባሉ ካምፕ ይገባሉ የነሱ ካምፕ የጡረታ ካምፕ የሚባል እና ልጆቻቸው አይጠይቋቸውም አያስቧቸውም እና ብዙ ጊዜ ሀብቶቻቸውን እንኳን አንዳንዴ ለመንግስት ነው የሚሰጡት ዘመናቸውን ያፈሩበትን ይሄ ቀላል ነገር አይደለም ባርኮታቸውን ሳያገኙ ዝም ብሎ ሲንገበገቡ ሲሮጡ ወደዛ ወደዚህ ሲሉ የወላጆቻቸውን ባርኮት ሳያገኙ ይሄዳሉ መጽሐፍ ቅዱስ ላይ ስለ ወላጆች ባርኮት ብዙ ጊዜ ይናገራሉ ዮሴፍ እንዴት በአባቱ ያዕቆብ መባረክን እንዴት ይጠማ እንደነበረ በጣም ግልጽ መረጃ ነው እሱ ብቻ ይበቃል ብዙ ሀገር ወጥቶ ወርዶምን ብሎ ግን የአባቱን ባርኮት ፈለገ ለሱ ብቻ አይደለም ለልጆቹ ለምናሴና ለኤፍሬም የአባቱን ባርኮት ሲፈልግ ታያላችሁና በአሁን ዘመን ግን ይሄንን ባርኮት እየናቅ ነው ያለ ነው በጣም አንፈልገውም በሌላ እኳ አይደለም የሚባርኩን ሲያገኙን ደስ ሲላቸው እግዚአብሔር ይባርክ ልጆችን ይባርክል ቀላል ነገር አይደለም በእግዚአብሔር ፊት ቦታ ያለው ነው ማለት ነው እንዴ ናችሁ ደና ናችሁ አለሽ ወይ እንዴት ነሽ አሁንማ በርትተሻል ገና እኮ ወጣት ነሽ ስናበረታታቸው ስናጫውታቸው ደስ ይላቸዋል ልጆች ተሰብስበን እነሱ ጋር ሆነን ስንጫወት እነሱ ደስ ነው የሚላቸው ይሄ ኢንዲቪጁዋሊዝም ነው የአሁኑ ትውልድ በቃ መሮጥ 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 ነው እሱ ከበረከት ያጎላል እያልን ነው ሁለተኛ የትዳራችንንም ጣም ደግሞ እንዳይረብሽብን ደግሞ እኛ በጥንቃቄ በተነጋገርንበት በተስማማንበት ነገር ስንሄድ ባርኮታችንም ሳይቀር የትዳራችንም ጤንነት ሳይበላሽብን እናሳልፋልና አሁን የመጨረሻ ምክራችን ነው መቅደስ በጣም ወደዚህ ወደዛ ማይል ቃል ነው ያካፈለችን በጣም ትልቅ ነገር ነው ባርኮታችን እግዚአብሔር የሚቆጥረው እግዚአብሔር የሚፈልገው ትልቁ ባርኮታችን ወላጆቻችንን መጠየቅ በችግራቸው መድረስ አይዟችሁ ማለት ከጎናቸው መሆን ለሁለታችንም ተገቢ ነው በጣም አደራ የምንላችሁ እኛ እንግዲህ የእኛ ቤት ማለት የአማኝ ቤት እግዚአብሔር ያለበት ቤት ነው የሚስት የባል ብሎ መከፋፈል በራሱ ትልቅ ኃጢአት ነው የእኛ እኛ ከየነሱ ውጤት ነን እግዚአብሔር እነሱን አክብሯቸው ነው እኛን የሰጠው ልክ ለእኛ አክብሮ ልጆች እንደሰጠን ስለዚህ ያንተ የአንቺ ሳንባባል ሳንነቃቀፍ እነሱንም ሳንጎዳ በእኩል አይን በእኩል ደረጃ እነዚህን ሰዎች ማገልገል አለብን ለማ ለራሳችን ጥቅም ለእለት ለነጋችን ለልጆቻችን ለምሳሌነት የግድ ይሄ መሆን አለበት ይሄ ካለመሆን እግዚአብሔር ይጠብቀን እንግዲህ እንደ መጨረሻ ሀሳብ እያጠቃለልን ስንመጣ አጠቃላይ እነኝን ሶስት ክፍለ ጊዜዎች ትዳር በአስቸጋሪ ሁኔታ ውስጥ በሚያልፍበት ጊዜ የትዳሩን ጤንነት የትዳሩን ሰላም ሳና ሳናዛባ ሚዛን ጠብቀን አስፈላጊውን ድጋፍ ለሚያስፈልጋቸው እንዴት እንስጥ የትዳር አጋራችን ሊሆን ይችላል ሴቷም ወይም ወንዱ ልጆቻችን ሊሆን ይችላል ያ መከራ ወይም አስቸጋሪ ሁኔታ ያገጠመን እንደገናም ደግሞ በወላጆቻችን ሊሆን ይችላል እነህ ሁሉ የእኛው አካል የሆኑ የእኛን ሀላፊነት የሚፈልጉ የእኛን መገኘት የሚፈልጉ ናቸው እግዚአብሔር ሩቅ ትዕዛዝ አልሰጠንም መጀመሪያ ቅርባችን ያለውን እንድናደርግ ነው በዚህ ውስጥ እግዚአብሔር እንዲረዳል ይሄን በምናደርግበት ጊዜ እንግዲህ ገንዘባችንን ጉልበታችንን አቅማችንን ትኩረታችንን ደግሞ ሚዛን እንድንሰራለት ነው ያለልክም እንዳን የትዳራችን ሚዛን እንዳናጣ ደግሞ ነፍገንም ትኩረትም ነፍገን ደግሞ በረከት እንዳይከለከልብን እነኝህ ነገሮች ሁሉ ሚዛን እያደረግን እንድንኖር ነው እንግዲህ ቅድም ጆኒ እንዳለው ነው ልጅ ሲጠግብ የወፈረ ይመስለዋል ነገ እኛም ወደዛ ደራሾች ነን ትላንት ወጣት ነበርን ዛ ጎልምሰናል ነገ ደግሞ ሁላችንም በሂደት የምንሄደው ነገር ነው እግዚአብሔር ሲያድልም ጭምር ነው በረከትም ነው አደለ ረጅምን እድሜ ይሰጥሃለሁ ማዳኔን ማሳያለሁ ብሎ እግዚአብሔር ቃል ሲናገር ያ እድሜም ከእግዚአብሔር የተሰጠ ነው እና በረከታቸውን ተደስተውበት እንዲኖሩ አማረው መቼ ትወስደኛለህ እንደው ብገላገል እንዳይሉ አድርገን ድጋፍ እንክብካቤ የሚያስፈልገውን ነገር እንድንሰጥ እግዚአብሔር ይርዳን በዚህ ውስጥ ደግሞ በረከታችንን እግዚአብሔር ያሳጭደን እንግዲህ ውድ የህይወት ቴሌቪዥን ተመልካቾቻችን በሶስት ክፍለ ጊዜ ላይ ትዳር አስቸጋሪ ሁኔታዎች ውስጥ ሲያልፍ እንዴት ባለ ሁኔታ ውስጥ ሚዛኑን እንጠብቃለን። እንዴት ባለ ሁኔታ የሚያስፈልገውን ድጋፍ ለሚመለከታቸው እናደርጋለን በሚል ሁኔታ እየተነጋገረን የነበረው ፕሮግራማችን ለዛሬ በዚህ ላይ ያበቃል ስለተከታተላችሁን እጅግ አርገን እናመሰግናለን እግዚአብሔር በነገር ሁሉ ይባርካችሁ ጸጋን ያብዛላችሁ ተባረኩ